سلام تنهایی لیک برات نکبان تامل که اوضاع چن اندام انسان بیت آچوال یه سامن تاویو اودای سنجو پروگرام آچن نه اونگری با اودا پروگرام آچن یه تلیایو مهابراوی متانه افتای این دیوم پلیتیکای گودای آچن اینی دبیت پروگرام نه بازاره پروگرام آچن دگمو به تشاشاله ویه ویچ گودای پلیسی لای مکه کرلا مادرگ عصبانال به بزی گودای لای اینگری ابراون کوی ثاله مادرگ زیه تگنیون گدالو اونگدای atau mama drafi abaraya ibaralu betek lay minister zafat beti uci gudai tentangnya nacau kasa cogar kui tainoral abracunono Ethiopia be uci gudai na be diplomasi uraget ya la tarik mini mesdali milan pacur benana sau ya Ethiopia ya uci gudai net na agarawi dan net polisi ya milo pasal ten zatona sos ten zatona rat wada serai gaba polisi ya zani polisi uba zadek abatin na wada serai gaba betu aktelai Ethiopia na berachi betu neta hula cina menasta wusu betu ትኩስ የሆነ የጦርነት ስነ ልቦና እንዲሁም አካባቢው ላይ አለመረጋጋቶች በርካታ የሚታጠቁ ኃይላት ሌሎችም አካላት የሚንቀሳቀሱበት ጊዜ ስለነበረ በዓለም አቀፍ ደረጃም ደግሞ ትልቁ የዩኤስኤስአር ፈርሶ አዲስ የሆነ ፖለቲካል ኦርደር ወይ ደግሞ ስርዓት እየተገነባ የመጣበት ዓለም ደግሞ አዳዲስ የሆኑ ሀያላን እየተፈጠሩ የመጡበት ጊዜ ስለነበረ ትልቅ ወሳኝ ጊዜ ላይ ዓለም ለውጥ ላይ በነበረችበት ጊዜ ላይ የጸደቀና ወደ ስራ የገባ የውጭ ግንኙነት ፖሊሲ ነው። ስለዚህ በወቅቱ የሚነሱለት ጥንካሬዎች ነበሩት፣ እንደዚሁም ደግሞ የሚነሱበት ክፍተቶችና ጉለቶችም ነበሩ። ወደ ክፍተትና ጉለቱ እንዲሁም ስኬቶቹ ከማምራታችን በፊት እንደ ሀገር ኢትዮጵያ ለረጅም ዘመናት ይሄን የውጭ ግንኙነት ስራ ወይም ደግሞ ዲፕሎማሲ ስትሰራ የቆየች ሀገር ናትና ከዚህ አንጻር ምን አይነት ስኬቶችም ምን አይነት ስሞች ምን አይነት ድሎች አሏት የሚለውን መመልከት ተገቢ ነው እንደመነሻ። ይህን ስናነሳ እንግዲህ ኢትዮጵያ ለበርካታ ዘመናት ሁላችንም የምናነሳበት ከአድዋ ድል ማግስት ጀምሮ በምንም የውጭ ወራሪ ኃይል ያልተገዛች በነጻነት የቆየች ከሌሎች ሀገራት በተለየ መልኩ የድል ቀንን የምታከብር የነጻነት ቀን ሳይሆን የተለየች ሀገር ሆና እንድትቆይ ያደረጋት ይሄ የድል የነጻነት ታሪኩ በራሱ በዓለም አቀፍ መድረኮች ላይ የራሱ የሆነ ትልቅ ሚና ኖሮት ቆይቷል። ይሄ እንግዲህ አንዱ የውጭ ግንኙነት ስኬት መጀመሪያ ተደርጎ መታሰብ ይችላል። ከዛም በተጨማሪ ደግሞ ኢትዮጵያ እንደ አንድ ሉዓላዊት ሀገር እንደ አንድ ዕውቅና ያላትና ነጻ የሆነች ሀገር በተለያዩ ዓለም አቀፍ ተቋማት ላይ በተለያዩ አህጉራዊ ተቋማት ላይ መስራች ነባር እንዲሁም ደግሞ አክቲቭ የሆነች ተሳታፊ ሆና ለበርካታ ዘመናት ቆይታለች። ለምሳሌ ያህል የቀድሞ የተባበሩ መንግስታት ድርጅት ሊግ ኦፍ ኔሽን ከዛ በኋላ ደግሞ የዩናይትድ ኔሽን መስራች ነባር አባል እንዲሁም ደግሞ ጥቁር ህዝብ ሲታሰብ ብቸኛዋ የጥቁር ህዝብ ሀገር ሆና እዛ ድርጅት ላይ አባልና መስራች የነበረች ሀገር በአፍሪካ እንደ ድርጅትም ያው መስራቿ ነች አይደለ? ኦፍኮርስ። እና እነዚህ ጉዳዮችን ስናይ አባል ሆና በቆየችበት ጊዜዎችም ላይ በርካታ የሆኑ የተገፉ ህዝቦች፣ የተጨቆኑ ህዝቦች ድምጽ ለመሆን የምታደርገው የነበረው ጥረት፣ በበርካታ በቅኝ ግዛት ውስጥ ለነበሩ ሀገራት የምታደርገው በተለያዩ አጋጣሚዎች ባገኘቻቸው ድሎች ድምጿቸውን ለማሰማት የምታደርጋቸው ጥረቶች በዓለም አቀፉ መድረክ ላይ የራሱ የሆነ ስኬት ያለው ጉዳይ ተደርጎ መነሳት የሚችል ነው። ይሄ እንግዲህ በዓለም አቀፍ ደረጃ የነበረንን ፖለቲካዊ አስተዋጽኦ የምንመለከትበት ነው። ከዚህ በተጨማሪ ግን ያው ዓለም አቀፍ ፖለቲካና ዓለም አቀፍ ግንኙነት ዝም ብለን በስብሰባዎች ብቻ የምንዳኘው ሆኖ አልተቋጨም። እንደምንመለከተው ዓለማችን ሁለት ትልልቅ ጦርነቶች ዓለም ጦርነቶች ውስጥ አልፋለች። ከዛም ባሻገር ደግሞ ሁለት ሀገራት ሶስት ሀገራት እንዲሁ በርከት ያሉ ሀገራት የሚሳተፉባቸው እዚህም እዛም የሚነሱ ጦርነቶች ተነስተዋል። ከነዚህ ጦርነቶች ውስጥ እንግዲህ ጉልበተኛው ጉልበት የሌለውም ከፍተኛ የኢኮኖሚ አቅም ያለው የሌለውን የወረረባቸውና በማይገባና ኢፍትሐዊ በሆነ መልኩ የማይገባ ጥቅምን የፈለጉበት አካሄድም ኢትዮጵያ በጽኑ ኮንናና ተቃውማ አንዳንዶቹ ሀገራትም ላይ ውድ ልጆቿን ልካ ለነዛ ሀገራት ነጻነት ለነዛ ሀገራት ዲሞክራሲና ሰላም መረጋጋት ሰፊ የሆነ ሚና ተጫውታለች። ከድሮዎቹ የኮሪያ የኮንጎ እና የቅርቦቹንም ደግሞ ላይቤሪያ ሱዳን ሶማሊያን ብንመለከት ኢትዮጵያ ለነዚህ ሀገራት ወይ ደግሞ በቀጠናው በዓለም አቀፍ ደረጃ ሰላም መረጋጋትና ዲሞክራሲ እንዲሰፍን ከመድረክና ከሶፍት ፓወር አጠቃቀም ባሻገርም ውድ ልጆቿን ሰራዊት በመላክ ለሀገራት መረጋጋትና ሰላም ሰፊ ሚና እየተወጣች የነበረች አሁንም እየተወጣች ያለች ሀገር መሆኗ
አንዱ የውጭ ግንኙነት ዘርፉ ያካበት ነው ወረታችን ለመደመር ቋንቋ ስናነሳው ወረት ነው ብሎ መነሳት ይችላል እንግዲህ እነዚህና ሌሎችንም እናነሳቸው በውጭ ግንኙነቱ ዘርፍ ኢትዮጵያ መልካም ስም ያላት ሆና የተሻለ ቦታ ያላት ሆና እንድትቀጥልና እንድትቆይ ያደረጉ ጥሩ ጥሩ ነገሮች አሉ ይህ እንዳለ ሆኖ እንግዲህ ሌሎችም ደግሞ እንደ አንድ ሀገር በመልካም ጎኑ ሊነሱ የሚችሉ ማሳያዎች አሉ። ለምሳሌ ሰላም ወዳድነት የምንለው መርሃችን ሀገር ውስጥ መሪዎቻችን ሀገር ውስጥ የነበራቸው ፖለቲካ የተለያዩ ክፍተቶችና የተለያዩ ችግሮች የነበረባቸው ቢሆንም በዓለም አቀፍ ደረጃ ግን ከጎረቤት ሀገራት ጋር ግን በተሻለ መልኩ ሰላም ወዳድ በሆነ አይነት ፖሊሲ ግንኙነታቸውን ያሳልጡ ነበር። ለዚህም ማሳያ የሚሆነው ኢትዮጵያ የሌሎችን ጥቅም ተገቢ ባልሆነ መልኩ በመፈለግ ወይም ደግሞ በማናለብኝነት በመነሳሳት ወይም ደግሞ ባጉል ፍራቻ ተነሳስተ ቀድማ ሄዳ የወረረችው ሀገር በዚህ ዘመናዊ በመንለው የኢትዮጵያ ታሪክ ውስጥ እንብዛም የለም ማለት እንችላለንና ይሄም አንዱ ሰላም ወዳድ የሆነች ሀገር አከባቢው ላይ በወንድማማችነት በቅርርብ ለመስራትና ለመኖር የምትጥር ሀገር አድርጎ በርካቶች እንዲያስባት የሚያረግ ሰፊ የሆነ የውጭ ግንኙነት ስኬት ነው ማለት እንችላለን። 1994 የወጣው የውጭ ጉዳይና ሀገራዊ ደህንነት ፖሊሲ እንግዲህ የተሻሻለ እንደሆነ ይታወቃል። አሁን ሰነዱ ረቂቅ ሰነዱ ፖሊሲው ተዘጋጅቷልና ቀድሞ የነበረውን ፖሊሲ ማሻሻል ያስፈልገበት ምክንያት ምንድነው? እሱንን እስቲ መልካም አሁን ላይ ቀድም በመነሻ ላይ አነሳናቸው ተጨባጮች በአለም አቀፍ ደረጃ የነበሩ ለውጦችን አንስተናል። ለምሳሌ ከፍተኛ የኃይል ሚዛን ሲያስጠብቅ የነበረው የዩኤስኤስአር ወይ ደግሞ የራሻ መፍረስና ወደ ተለያዩ ትናንሽ ሀገሮች መበታተን የራሱ የሆነ የኃይል ሚዛን የጂኦፖለቲካ ለውጥ አምጥቷል። የዛኔ እንግዲህ የፖሊሲ እንደ አንድ ፖሊሲ ሆኖ እንደ አንድ ፖሊሲ አቅጣጫ ሆኖ ኢትዮጵያ ስትመራበት ቆይታለች። ምናልባት ግን ከዛ በኋላ እንደው አመተ ምረቱን በትክክል ብናሰለው በትንሹ ከ15 አመት የበለጠ ወደ 20 አመት የሚጠጋ አይነት ጊዜ ነው። ዘንድሮ ላይ 18 አመት ይሞላዋል። ይሄ የውጭ ጉዳይና የሀገራዊ ፖሊሲ ወይ ደግሞ የሀገራዊ ደህንነት ፖሊሲያችን 18 አመት ያህል ቆየ ነው። በ18 አመታት ውስጥ በአለም አቀፍ ደረጃ ምን አይነት ለውጦች ተከሰቱ ብለን ስንል ትልልቅ ለውጦች ተከስተዋል። ለምሳሌ ያህል የጂኦፖለቲካን ብንመለከት ከዚህ በፊት ከ1991 በፈረንጆች ወይ ደግሞ ከ1993 በኢትዮጵያ አቆጣጠር የነበረው ጊዜ ላይ ሁለት ትልልቅ ሀያላን ዓለምን በሁለት ጫፍ ወጥረው የሚገዙበት ወይ ደግሞ የሚያስተዳድሩበት ስርዓት ነበረ። በአንድ በኩል አሜሪካ፣ በሌላ በኩል ደግሞ ሶሻሊስት የሆነው ጎራ ካፒታሊስትና ሶሻሊስት ብሎ የሚከፈልበት። አሁን ላይ ግን የምንመለከተው እውነታ ምንድነው? ቅድም ካነሳሁት የዩኤስኤስአር መፈራረስና የሶሻሊስት ካምፑ መዳከም በኋላ ዓለም በርካታ የሆኑ ሀያላን በየአካባቢው የሚነሱባት መድረክ ሆናለች። ስለዚህ ከዚህ በፊት የምናነሳቸው ሁለት ሶስት ብቻ ሳይሆኑ በርካታ ለቁጥር የበዙ በየቀጠናው በየአህጉሩ የየራሳቸው አለቆች የየራሳቸው ሀያላን ያሉበት አካባቢ እንድትሆን አድርጓታል ዓለምን። ስለዚህ የዛኔ ሀያላን ሁለት ብቻ ሲሆኑ ወይ ደግሞ አንዲት ሀያል ብቻ በነበረችበት ስርዓት ላይ የነበረን ፖሊሲ በእውነታው መቀየር መቻል አለበት ማለት ነው። አንዱ ተጨባጭ ይሄ ነው። ሌላኛው ደግሞ ይሄ ፖሊሲ እንዲቀየር ያደረገ እውነተኛ ተጨባጭ ምንድነው? የዛኔ በውጭ ግንኙነት ፖሊሲ ወይ ደግሞ በውጭ ግንኙነት ስራ ላይ ሚና ያልነበራቸው አካላት አሁን ላይ ከፍተኛ ሚና ያላቸው ሆኖ መጥተዋል። ወይ ደግሞ ዓለም አቀፍ ግንኙነትን እንደ መሪ ተዋናይነት የሚጫወቱ አካላት ተበራክተዋል። ከዚህ በፊት የውጭ ግንኙነት ፖሊሲ ወይ ደግሞ የሀገራት ግንኙነት ወይም ዲፕሎማሲ ሁለት ሀገራት ወይ ደግሞ ሉዓላዊነት ያላቸው አካላት ብቻ የሚያደርጉት ግንኙነት ተደርጎ ነበር የሚታሰበው። አሁን ላይ ግን መንግስታዊ ያልሆኑ ተቋማትን ጨምሮ አንዳንድም ግለሰቦችን ሳይቀር የንግድ ተቋማትን ሳይቀር በዓለም አቀፉ ፖለቲካ ላይ የራሳቸው የሆነ ሰፊ ሚና የሚጫወቱ ሆኖ ያሉበት ተጨባጭ ላይ ደርሰናል። ይህንን ማለት ነው እንግዲህ ለምሳሌ ትልልቅ የድንበር ተሻጋሪ የሆኑ መልቲ ቢሊየን የሆኑ ካምፓኒዎች የራሳቸው የሆነ የሉዓላዊነትና የብሔራዊ ጥቅም ስጋት ሆኖ እየመጡበት ያለው እውነታ ተመልክተናል። ከዚህም በተጨማሪ ትልልቅ የቴክኖሎጂ ተቋማትና የቴክኖሎጂ ትሩፋቶች በራሳቸው ላይ የምናስበው ሀገራዊ ደህንነትና ሉዓላዊነት ላይ የራሳቸው የሆነ አደጋ የጋረጡ በአንድ መልክም ደግሞ እድል ይዞ የመጡ ሆኗል። ስለዚህ እነዚህን አድሬስ የምናደርግበት እነዚህን እንደ አንድ እድል የምንጠቀምበት የራሱ የሆነ መንገዶች የራሱ የሆኑ ስትራቴጂዎች የነደፈ ፖሊሲ ስለሚያስፈልገን ፖሊሲው እንዲቀየር ሆኗል ማለት ነው። ከዚህም ባሻገር እንግዲህ
በዓለም አቀፍ ደረጃ የሉዓላዊነትና የብሔራዊ ጥቅም ስጋቶችና አድሎች ተብለው የሚታሰቡ የነበሩ ጉዳዮች በጣም ተወራክተዋል። ለምሳሌ ከዚህ በፊት ብሔራዊ ደህንነትን ወይ ደግሞ ሉዓላዊነትን በተመለከተ የምናስበው ጣላት ድንበር ተሻግሮ የሚመጣ ወይ ደግሞ ራሱን የቻለ ሉዓላዊ ጣላት አድርገን ነበር የምናስበው። አሁን ላይ ግን በርካታ የጥቃት መንገዶች በርካታ የጣላት ሳቢዎች እየመነጩ መጥቷል። ለምሳሌ የቅርብ ዘመናት ውስጥ ያሆኑ ዓለም ላይ በሰፋት ተንሰራፍቶና አሁንም አንዳንድ ቦታዎች ላይ የምንመለከተው የሽብርተኝነት ዝንባሌን ስንመለከት ሀገራት ድንበሮቻቸውን ዘግተውና ጦት ሰራዊቶቻቸውን አቁመው ከሚከላከሉት ጣላት ባሻገር እዚሁ እቤታቸው እዚሁ ቀያቸው ውስጥ ያሉ የተደበቁ ህዝብ ውስጥ የተሸሸጉና ባንድ ቀን ውስጥ በርካታ ዘመናት የፈጀ ሀብታችንን ሊያውድሙ የሚችሉ አካላት ያሉበትን ሁኔታ ፈጥሯል። ፖሊሲ በወጣበት ጊዜ ላይ የኢትዮ ኤርትራ ግንኙነትን ስንመለከት ከኢትዮ ኤርትራ ጋር ያለን ግንኙነት ሰነዱ ቃል በቃል የሚለው ምንድነው? አሁን ስልጣን ላይ ያለው በኤርትራ ያለው መንግስት በስልጣን እስካለ ድረስ የኢትዮ ኤርትራ ግንኙነት እንብዛም የማይፈታና ተከድኖ ይብሰል አይነት ግንኙነት አድርጎ የኖ ፒስ ኖ ዋር አይነት ሲቹዌሽኑ ላለፉት 20 አመታት ያህል በኩርፊያ የቆየንበት ዝንባሌ የሚያስተጋባ ዶክመንት ነው። አሁን ላይ ግን በምንመለከተው ሁኔታ ግን የኢትዮ ኤርትራ ግንኙነት ተሻሽሎ ሰላም ሰፍኖ ሁለቱ ሀገራት መካከል ህዝቦች በሰላም እየወጡ እየገቡ ከዚህ በፊት የነበረው የሁለቱ ህዝቦች ወንድማማችነትም እንደ አዲስ ታድሶ ትሩፋቶቹንም በማየት ያለንበት ጊዜ ስለሆነ ያንነት ያገናዘበ የውጭ ግንኙነት ፖሊሲ ያስፈልገናል በሚል ነው እንግዲህ የውጭ ግንኙነት ፖሊሲው በዋነኝነት የተቀየረው። ስደትን በተመለከተ የሚሰደዱ ዜጎቻችንን በተመለከተ ሌሎችንም ሁኔታዎች አሁን ዓለም አቀፍ በሽታዎችን የአየር ንብረት ለውጥን እና ሌሎችንም በተመለከተ እነዚህን ባማከለ መልኩ የሚዘጋጅ የውጭ ግንኙነት ፖሊሲ ሊኖረን ይገባል በሚል እሳቤ የተቀረጸና የተለወጠ ያለ ፖሊሲ ነው ማለት ነው። በርግጥ የሀገሪቱን ሁኔታ ራሱ የኢትዮጵያ ሁኔታ ራሱ ብናስተውል ከ20 አመት በፊት የነበረው የምጣኔ ሀብት አቅሙም ከ10 ቢሊዮን ዶላር ያልበለጠ ነበር። ከዛም ባለፈ በህዝብ ቁጥር ራሱ ብናይኩ ከዛሬ 20 እና 18 አመታት በፊት ከ60 ሚሊዮን በላይ ያልበለጠ ህዝብ ነበር። እነዚህ ሁኔታዎችን በርግጥ ተጽኖ ይኖራቸዋል ብዬ አስባለሁ። በሚገባ አው አሁን እስካሁን ያነሳዋቸው ነገሮች ውጫዊና ቀጠናዊ ሁኔታዎችን ነው ያነሳሁት። በምን አይነት መልኩ የውጭ ግንኙነት ፖሊሲው ከውጭ ወደ ውስጥ ፕሬዠር ተደረገ፣ ለውጡ እንዴት ከውጭ የመጣው ለውጥ ምን ይመስላል የሚለውን የተመለከት ነው። ሀገራዊ ለውጡን ስንመለከት ግን አሁን የምንመለከተውን ትልቁን ሀገሪቷ ውስጥ የተፈጠረውን ለውጥ ራሱ ስንመለከት ሀገር ውስጥ ያለው የህዝቡ ጥያቄ ፍላጎት፣ ኢኮኖሚያዊ እድገቱ፣ ሌሎችም ጥያቄዎች በራሳቸው የሚወልዱት የለውጥ ፍላጎት አለ። ስለዚህ ያንንም ያማከለ ለውጥ መኖሩ የሚገባ ነው። እንዳነሳው በህዝብ ቁጥር አንፃር፣ በምናንቀሳቀሰው ሀገራዊ ኢኮኖሚ አንፃር፣ ከሌሎችም ነገሮች አንፃር ውስጣዊ ለውጦቻችንን በራሳቸው ይሄ ፖሊሲ እንዲለወጥ ገፍተዋል ብለን ማለት እንችላለን። ትልቁ መደመር እንደ ለውጥ ይዞት የመጣው ጉዳይ ምንድነው? የእይታ ለውጥን በሰፊው የሚነክር እሳቤ ነው። ትላንት ላይ ያካበትናቸው ትላንት ላይ ያስቀመጥናቸው ለዛሬ ስራችን ለነገ ስኬታችን መሰረት ሊሆኑ የሚችሉ ወረቶች አሉ ወይ ደግሞ እርሾች አሉን። እነዚህ ካፒታል ልንላቸው እንችላለን። እነዚህ ነገ ለምንሰራው ስራ ዛሬ ለጀመርነው ስራ ትልቅ ግብአት ይሆኑናልና እነሱን መዘንጋትና እነሱን ረስተን ከዜሮ መጀመር የለብንም ብሎ ይላል። በኢትዮጵያ ፖለቲካ ባለው ላይ መገንባት በሚገባ በኢትዮጵያ ፖለቲካ ላይ እንደምንረዳው የኢትዮጵያ ፖለቲካ ለበርካታ ዘመናት አዲስ ስርዓት ሲመጣ ወይ ደግሞ ለውጥ በመጣ ቁጥር የነበረውን እያፈረሰ የነበረውን ስም እየቀየረ የነበረውን እያወደመ ከዜሮ የሚጀምርበት አይነት የማፍረስና የማውደም አይነት ፖለቲካና ታሪክ ነበር። ይሄ ግን መቀየር መቻል አለበት። ትላንትን ስናነሳ ትላንት የሚያስቀይም ወይ ደግሞ በጣም ያልተሳኩ ውድመቶች ብቻ አልነበረም የነበሩት። የራሱ የሆነ ይብዛሚነስም ስኬት አለው ትላንት ስናነሳ እና ስኬቱን እናስቀጥላለን። ትላንት ላይ የተፈጸሙ ስህተቶችም ደግሞ እናርማለን። እውቅና የሚያሻቸውን እውቅና እንሰጣለን። ይቅርታና ሌሎችም ጉዳዮች የሚያስፈልጋቸውም ደግሞ በእንደዚህ አይነት ሁኔታ ተፈተው ስኬቶቹ ግን መዳበር አለባቸው። ስኬቶቹ ለዛሬ ስራችን መነሻ መሆን መቻል አለባቸው የሚል ሰፊ እምነት ያለው እሳቤ ነው መደመርና በውጭ ግንኙነት ዘርፉም ላይ መጀመሪያ መግቢያችን ላይ ያነሳናቸው ኢትዮጵያ እንደ ሀገር በዓለም አቀፍ ደረጃ በአፍሪካም እንዲሁም በቀጠናዋ ያላት ሰፊ የሆነ የዲፕሎማሲ ታሪክ፣ የዳበረ የውጭ ግንኙነት ክህሎት በራሱ ትልቅ ወረት ነው ብሎ ያምናል። ስለዚህ ኢትዮጵያ የምታስበውን አካባቢ ላይ የምታስበውን አይነት ጫና፣ ኢትዮጵያ አካባቢ ላይ የምታስበውን አይነት ሚና ለማሳካትና ከግብ ለማድረስ
እነዚህ ትላንት ላይ ያካበትናቸው የውጭ ግንኙነት ስኬቶቻችን መጠቀም መቻል አለብን እነሱም እናምጣቸው ብሎ ያምናል ማለት ነው። አዲሱ የውጭ ግንኙነት ፖሊሲ በርካታ ነጥቦችን ያነሳል። ለምሳሌ የውጭ ግንኙነትን ስናነሳ በዋነኝነት ሀገራት ለምን ከሀገራት ጋር ይገናኛሉ ብለን ስንል ለሁለት ዋና አላማዎች ነው። አንድም ብሔራዊ ክብርን ለማስተበቅ ብሔራዊ ክብር ብሎ ማለት ምን ማለት ነው? ሉዓላዊነትን ምን ነው ለማስተበቅ ነው። ሉዓላዊነትን ሀገራት በተለያየ መልኩ ሊያስተብቁ ይችላሉ። ከነዛ ውስጥ ግን ሰላማዊና በበርካታው ዘንድ የታወቀው ምንድነው? የዲፕሎማሲ ወይ ደግሞ የውጭ ግንኙነት እንደ አንድ መሳሪያ የምንጠቀመው መሆኑ። ሌላኛው ደግሞ ሀገራት ለምን ዲፕሎማሲ መሰረታሉ? ከሀገራት ጋር ግንኙነት መሰረታሉ ብለን ስንል ብሔራዊ ጥቅም ነው። ብሔራዊ ጥቅም ሀገራትን ያስተሳስራቸዋል። ሀገራት ወደ አንድ መድረክ መጥተው እንዲነጋገሩ እንዲያወሩ ያደርጋቸዋል። የብሔራዊ ጥቅም ግንዛቤን በራሱ ሰፊ ነው። መደመር መጻፍ ላይ የገር ኃይሎች የሚላቸው ሀሳቦች አሉ። ስለ ገር ኃይሎች ትንሽ ብናወራበት። ገር ኃይል በዓለም አቀፍ ግንኙነት ላይ ወይ ደግሞ በዲፕሎማሲ ስራ ላይ ሁለት አይነት ኃይሎች አሉ። ይሄ ጠጣር ኃይል የምንለውና ገር ኃይል የምንለው። ጠጣር ኃይል የምንላቸው ሀሳቦች ምንድናቸው? ጠጣር ኃይል ከፍ ሲል እስከ ጦርነትና ወረራ የደረሱ አካሄዶችን የምንከተልበት። በሌላ መልኩ ደግሞ ምንድነው? የኢኮኖሚያዊ ጫናዎችን፣ የፕሮፓጋንዳ ስራዎችን፣ ሌሎችም ነገሮች ሊካተቱበት የሚችል ጉዳይ ነው ግን ጠጣር ኃይል በዋነኝነት ጦርነቱን ወይ ደግሞ መሳሪያ ይቀላቀል አይነት ጫና ማለት ነው። ሶፍት ፓወር ብለን ስንል ግን ወደዚህ ስንመጣ ቅድም ያልናቸው ኢቭን የፕሮፓጋንዳ ሀሳቦች በራሱ ወደዚህ ወደ ሶፍት ፓወር ሊመጡ ይችላሉ። ግን ምንድን ነው የሶፍት ፓወር ሀሳቤ? ቅድም ካልናቸው ይሄ የጠጣር ኃይሎቹ በብዛት የዳበረ ኢኮኖሚያዊ አቅምና የፈረጠመ የሚሊተሪ አቅምን የሚጠይቁ ናቸው በአብዛኛው ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ደግሞ ተጽዕኖ ውስጥ የምታሳድራቸው ወይ ደግሞ ሚናህን ልታንጸባረቅባቸው የምችላቸው ዘርፎች ያነሱ ይሆናሉ። ባለንበት እውነታ ስንመለከተው ኢትዮጵያ ያለችበት አካባቢ አፍሪካ፣ ከዛም አንጻር ደግሞ አሁን ላይ ያለችበት እውነታ ያላት ወታደራዊ ዝግጅትና ኢኮኖሚያዊ አቅም ምንም ያህል በየትኛውም ሰዓት ቢመጣ እንኳን የትኛውንም ጠላት የትኛውንም ኃይል ልትመክትበት የሚችል ጠንካራ የሆነ የመከላከያ ዝግጅትና ስነ ልቦናዊ አቋም ላይ ያለች ቢሆንም ከሌሎች ሀያላን ከምንላቸው አሜሪካ፣ ራሽያና ቻይና አንጻር ግን ይህን ያህል እምብዛም የዳበረ የሚሊተሪ አቅም ያላት ሀገር አይደለችም። ይህም ማለት ነው እንግዲህ ሌሎች ነገሮችን ማማተር መቻል አለብን ማለት ነው። ሌሎች ግቦቻችን የምናሳካባቸው ስትራቴጂዎችን መቅረጽ መቻል አለብን ነው። እነዚህ እንግዲህ የገር ኃይል አማራጮች ብሎ መደመር ያነሳቸው ነገሮች በቀን ተቀን ግንኙነታችን ውስጥ ወይ ደግሞ በህይወታችን ውስጥ ለበርካታ ዘመናት እንዲሁ ስንጠቀማቸው የነበሩ ተቋማት አሉ፣ ባህሎች አሉ፣ ሌሎችም ትውፊቶች አሉ። እነሱ ወደ ዓለም አቀፍ መድረክ አምጥቶ መጠቀም መቻል ማለት ነው። ለምሳሌ የበርካታ ኢትዮጵያውያን በዓለም አቀፍ ደረጃ ላይ ስማችን በረሃብና በድርቅ ይነሳበት የነበረውን እውነታ የቀየረው ነገር ምንድን ነው? የአትሌቲክሱ ዘርፍ ወይ ደግሞ ስፖርት አንዱ ዘርፍ ነው። ስፖርትን በዓለም አቀፍ ደረጃ እንደ አንድ የዲፕሎማሲ መሳሪያ፣ እንደ አንድ የውጭ ግንኙነት መሳሪያ መጠቀም መቻል እንችላለን። ምክንያቱም ኢትዮጵያ ሰፊ የሆነ ወጣት ኃይል አላት። ከዛም በተጨማሪ ደግሞ የዳበረ የአትሌቲክሱ ዘርፍ ላይ በሩጫው ዘርፍ የተመቹ የሆነ የመልክዓ ምድር እንዲሁም ደግሞ ጥሩ የሚባል ባህልን እያዳበረች የመጣች ሀገር ስለሆነች ያን ሰፊ አድርጎ መጠቀምና በዓለም አቀፍ መድረክም ደግሞ እንደ አንድ ድል ማምጣት ይቻላል ብሎ ይላል። ከዛም በተጨማሪ ትልቁ የሚዲያን በሚመለከት ሚዲያዎቻችን በአንድም ሆነ በሌላ መልኩ የዚህ የገር ኃይል አማራጭ ሆኖ መምጣት ይችላሉ። በዓለም አቀፍ ደረጃ በተለያዩ ሀገራት ላይ አራተኛ የመንግስት አካል ተብሎ ነው ሚዲያ የሚገለጸው። ይህም በሀገራዊ ፖለቲካ ብቻ ሳይሆን በዓለም አቀፍ ፖለቲካ ላይ ካላቸው ሰፊ ተጽዕኖ ወይ ደግሞ ሊያሳድሩ ከሚችሉት ሚና ሊጫወቱት ከሚችሉት ሚና አንጻር ነው እንግዲህ ይሄ ቦታ የተሰጣቸውና በተጨባጭም ደግሞ ስንመለከት በዓለም አቀፍ ደረጃ ያሉ ሚዲያዎች CNN፣ ሌሎችንም BBC እንዲሁም ደግሞ የመካከለኛው ምስራቅ አልጀዚራን ስንመለከት የሀገራት ፖለቲካ ላይ በምን አይነት መልኩ ጫና እያሳደሩ ነው፣ እንደገና ደግሞ የከፈቷቸውን ሀገራት ወይ ደግሞ በባለቤትነት የሚያስተዳድሯቸውን ሀገራት የፖለቲካዊ እሳቤና ፖለቲካዊ ፍላጎት የዲፕሎማሲ ግብ ደግሞ በምን አይነት መልኩ እያስተጋቡና እየደገፉ አሉ ብለን ስንል ሰፊ የሆነ ሚና እየተጫወቱ ያሉ
ተቋማት ናቸው በእንደዚህ አይነት መልኩ ኢትዮጵያ አፍሪካ ላይም ስንመለከት በርካታ ሆኑ ኮሙኒኬት ሊደረጉ የሚችሉ ቋንቋዎች አሉ ኮሙኒኬት ሊነገሩ የሚገቡ ታሪኮች ስቶሪዎች አሉ ለበርካታ ዘመናት ኢትዮጵያን ጨምሮ የአፍሪካ ሀገራት የሚታወቁት በርስ በርስ ልቂት ባልዳበረ የዲሞክራሲ ባህልና በሌሎችም አሁንታዊ ባልሆኑ ገጽታዎች ነበር የሚታዩት አሁን ላይ ግን የምንመለከተው ያ የሆነበት ምክንያት ምንድነው ይሄ እንዲንጸባረቅ ቢፈልጉ አካላት ያንጸባረቁትና ሚዲያው ለዓለም ያሳየው ገጽታ ሆኖ ነው እንጂ አፍሪካ ላይ ኢትዮጵያ ላይ ሊነገሩ የሚችሉ በርካታ የስኬት በርካታ የድል ታሪኮች አሉ እነዛ የሚጠበቅባቸው ነው አልተስተጋቡ ስለዚህ ሰው እስኪ ነግርልን አንጠብቅም እኛ የራሳችን የሚዲያ አቅም አጎልብተን አጠንክረን ያን ታሪካችንን ያን የስኬት ታሪኮቻችንን ማውራት መቻል አለብን ለህዝባችንም ደግሞ ልሳን መሆን መቻል አለብን በሚል ነው እዚህ ጋር ኮካነሳል ለምሳሌ አሁን ከወቅታዊ ጉዳይ ጋር አሱ ብናያይዘው የታላቁ ዳሴ ግድብ ጋር ተያይዞ ያለውን ውዝግብ በተመለከተ የግብጽ ሚዲያ ወይም መልኩ እየሰሩ እንዳሉ እናቃለን ለምሳሌ ከኢትዮጵያ በኩል አንድ ውሳኔ ሲተላለፍ ለዓለም አቀፍ ማህበረሰብ የኢትዮጵያን ሐሳብ የኢትዮጵያን ውሳኔ ለዓለም አቀፍ ማህበረሰብ የሚያደርሱበት ሁኔታ አለ የኛ ሚዲያዎች በእርግጥ ከዛ አንፃር ሲታዩ በጣም ድክመት እንዳለበት መገምገም ይቻላልና በምን መልኩ ነው አሁን ሚዲያውን ምናልባት ኢትዮጵያ በዓለም አቀፍ ደረጃ የኢትዮጵያ ስም ሲነሳ በዛ ላይ ፈጣን ምላሽ ከመስጠት አንፃር እንዴት ነው ሚዲያውን ለመጠቀም የታሰበው ኦኬ ትልቅ የሆነ ሚና ተሰጥቷል ሚዲያም በሚመለከት ሚዲያ አሁን ባነሳነው መልኩ ሰፊ የሆነ ተጽዕኖ ማሳደር የምንችልበት የራሳችንን ተውት የራሳችንን ሐሳብ ልናሰርጽ የምንችለውን ግብ ወደምንፈልገው አካባቢ ዳይሬክት አድርገን ማስገባት የምንችልበት አይነት ሰፊ የሆነ ጉልበት ያለው መሳሪያ ነው ይሁንና ለበርካታ ዘመናት አንተ ባነሳነው መልኩ ኢትዮጵያ ውስጥ የነበረው የሚዲያ ጉልበት ምን ያህል ነው ብለን ስንል በርካቶቹ በሀገር ቤት ስራ የተጠመዱ በግል የተያዙት ሚዲያዎች ስንመለከት እንብዛም ይህ ነው የሚባል ጉልበት ያልነበራቸው ጉልበትና ተደራሽነት የነበራቸው ሚዲያዎች ደግሞ በምን አይነት መልኩ ሚናቸውን ሲወጡ ነበር ብለን ስንል እንብዛም አንዳንዶቹ የሀገር ውስጥ የፖለቲካ ልዩነትንና ሀገራዊ የሆነ ሉዓላዊነትን አደባልቆ የመሄድ ጉዳይ ማለት ሀገር ውስጥ በፖለቲካ ሐሳብ እኔም አንተም ልንለያይ እንችላለን የኢትዮጵያ ሉዓላዊነትን በሚመለከት የኢትዮጵያ ብሔራዊ ጥቅምን በሚመለከት ግን እኔና አንተ መሃል ልዩነት ሊኖር አይገባም የሰለጠነ ህዝብ ማሳያም ደግሞ ያ ነው ሀገር የጋራችን ናት ብለን ስንልም ነው የጋራ የምንለው ጉዳይ አንድ ብለን ሁለት ብለን በጋራ ማውራት የምንችለው በጋራ መዘመር የምንችለው ጉዳይ አለን ብሎ ማለት ነውና የነበሩ ሚዲያዎች በምን አይነት መልኩ ይሄን የጋራ አጀንዳችንን ሲያስተጋቡ ነበር ብለን ስንል ጥያቄ ያለበት ጉዳይ ነው ሌሎች ሀገራት ላይ ያነሳ ሆነ የግብጽን ተሞክሮ ስናነሳ እንግዲህ ይሄ ነው ልዩነቱ ትልቁ ልዩነት ሚዲያዎቻችን ሀገር ውስጥ ያሉ ትልልቅ ከሉዓላዊነት ጋር የሚያያዙ በቀጥታ ከኢትዮጵያ መቀጠል አለመቀጠል ጋር ከህዝቦቿ ጥቅም ጋር የሚያያዙ ጉዳዮችን አንዳንዴ ለራሳቸው የግል የፖለቲካ ጥቅም ሲሉ ለራሳቸው የሀገር ውስጥ ጥያቄዎች ምላሽ እናገኝበታለን እና ወይ ደግሞ መንግስትን ተጽዕኖ ውስጥ እንከታለን በሚል የተዛባ እሳቤ ብቻ ለዓለም አቀፍ ማህበረሰብ የሀገር ሚስጥርን ብሔራዊ ሚስጥሮችን አጋፍቶ እስከመስጠት ሌሎችም ጉዳዮችን የማድረግ ነገር አይነት ነገሮች ከጠላት ጋር አብሮ የመስራት ሌሎችን ደስ የማይሉና በታሪክ ውስጥ በጥቁር መዝገብ ሊጻፉ የሚችሉ ጉዳዮች ተመልክተናል ወደ ሚዲያው ስፔሲፊክ ሆነን ስንመጣም እንደዚህ አይነቱ ታሪክ ነው እየተተገበረ የነበረው አሁንም አንዳንድ አካላት እንደዚህ አይነት ስራን እየሰሩ እንዳለ ሁላችንም እንታዘበው ጉዳይ ነው የሆነ ሆኖ ግን አትሊስት ለማለማቸው ምንችላቸው ሚዲያዎች ወይ ደግሞ እኛ በተሻለ መልኩ ለጥቅም ልናውላቸው የተሻሉ አበባዎችን ልናሳይባቸው ምንችላቸው የተሻሉ የልማት ስራዎችን ልናሳይባቸው ምንችላቸው ሚዲያዎቻችን ግን መጠቀም መቻል አለብን ምክንያቱም አንድ ሀገራዊ የሚዲያ ምህዳሩ ሰፍቷል ኢትዮጵያ በዘመናዊ የኢትዮጵያ ታሪክ ውስጥ ታይቶ በማይታወቅ መልኩ በርካታ የሆኑ የግል ሚዲያዎች አሁን ዕውቅና አግኝተው ፍቃድ አግኝተው እየተንቀሳቀሱ ያለበት ሁኔታ ላይ እንመለከታለን ይህን ስል እንግዲህ የብሮድካስቱ ሚዲያ ነው ብለው የፕሪንት ሚዲያው በራሱ ሰዓት የራሱ የሆነ ትንታኔና ግምገማ የሚያስፈልገው ቢሆንም ማለት ነው የብሮድካስቱ ስንመለከት አሁን ዓለም በምን አይነት መልኩ እየሄደች ነው በምን አይነት መልኩ ጫናዎች ማሳደር እንችላለን ብለን ስንል እንግዲህ አሁን ይሄው ጣቢያችን የጀመረው የኦቢኤን አግጣጫ ማንሳት ትልቅ ማሳያ ይሆነናል ምክንያቱም ኢትዮጵያ እንግዲህ በመደመር ሳቢም ላይ አሁን
በረቂቅ ላይ ያለው ወይ ደግሞ ሰነዳችን ላይ በስፋት እንደተቀመጠው ቀጠናዊ የሆነ ትብብርን ማሳደግ መቻል አለብን። ቀጠናዊ ትብብራችን ይሄ የአፍሪካ ውህደት ወይ ደግሞ የአፍሪካ አንድነት ኢሹ ለበርካታ ዘመናት ከአፍሪካ አንድነት ድርጅት መስረታ ማግስት ጀምሮ ከዛም በፊት ጀምሮ የዩናይትድ የሆነች ወይ ደግሞ አንድ የሆነች አፍሪካ ሀገርን የመመስረት አይነት ኢትዮጵያ ከፍተኛ ሚና ነበራት። እዚህ ላይ ደግሞ ሚናው ብቻ ሳይሆን ምንድነው በመሪዎች መካከለ የነበሩ ልዩነቶች ነበሩ። ፖለቲካዊ ውህደት ይቅደም ወይስ ኢኮኖሚያዊ ውህደት ይቅደም የሚለው ላይ ማለት ነው። በርካቶች ይደግፉት የነበረው ካምፕ ምንድነው ከፖለቲካዊ ውህደት በፊት ኢኮኖሚያዊ ውህደቱን መቅደም መቻል አለበት የሚለው አካሄድ በበርካቶች ዘንድ ተቀባይነት ያገኘ ነበር። ኢትዮጵያ ግን አሁን ላይ ምን መለከተውን አቅጣጫ ወይ ደግሞ መደመር ላይ የተመለከተው ምንድነው የምስራቅ አፍሪካ ቀጠና እንደው አፍሪካን ብቻ ሳይሆን አፍሪካ በጣም ሰፊ የሆነ ፖቴንሻል ያለው አካባቢ ነው። ግን ለይተን በጣም ባጭር ጊዜ ውስጥ ተጽዕኖ ልናሳድርበት ሚናችንን ልንወጣና ወደ ትልቅ የእድገትና የለውጥ ኦፖርቹኒቲ መቀየር የምንችለው ቀጠና የምስራቅ አፍሪካውን ቀጠና ራሱ ብንመለከት ሰፊ የሆኑ ድሎች ያለበት አካባቢ ነው። ለምሳሌ እኛ ከምስራቅ አፍሪካ ሀገራት ጋር ወይንም ደግሞ ከጎረቤቶቻችን ጋር ብዙ ነገሮችን እንወራረሳለን ወይ ደግሞ በጋራ አሉን። ለምሳሌ በድንበሮቻችን ላይ ያሉ ህዝቦች የሚጋሩት ሰው ሰራሽ ድንበር አይደለም። ይልቁኑ እርስ በርስ ያስተሳሰራቸው በትዳር ያጋባቸው በባህል ያወራረሳቸው ባህሎች፣ ማንነቶች፣ ቋንቋዎች አንዳንዴም እምነቶች ሳይቀሩ ይጋራሉ። ስለዚህ እነዚህ ምንድናቸው ኢንተርናል ነው ናቹራል የሆነ ወይ ደግሞ ሰው ሰራሽ ያልሆነና ከሰው ሰራሽ ነገሮች በበለጠ የዳበረና የጠነከረ ቦንድ አለ ማለት ነው ሀገራት መካከል ህዝቦች መካከል። ስለዚህ እነዚህን ህዝቦችና ሀገራት አንድ ላይ የሚያመጣ ነገር ምንድነው? ሚዲያ ነው። በነሱ ቋንቋ የሚወራ በነሱ ባህል የሚቃኝ በነሱ ማንነት ውስጥ ያለ ሚዲያ መመስረት ትልቅ የሆነ አቅጣጫ ነው። ኦቤንም ከየትኛውም የኢትዮጵያ ሚዲያዎች በመቅደም የሆርን ኦፍ አፍሪካ ወይ ደግሞ የምስራቅ አፍሪካ ላይ ያሉ የአፍሪካ ቀንድ አካባቢ የምንላቸውን ሀገራት አድሬስ በሚያደርጉ ቋንቋዎች የተቃኘ ፕሮግራምና የተቃኘ መሰናዶ ይዘው የሚመጣ የራሱን የቻለ የቴሌቪዥን ጣቢያ መከፈቱ ምንድነው? አሁን ይሄን እናስቡን በምስራቅ አፍሪካ የምናስቡን ኢኮኖሚያዊ ትብብር አንድ የተነከረ ኢኮኖሚያዊ ቀጠና የመመስረት ሂደትን በሰፊው የሚደግፍና የሚያበረታታ ስራ ነው ብለን ማለት እንችላለን። ምክንያቱም እነዚህ ሀገራት አንድ የሚያረጋቸው ጣቢያዎች አልነበሯቸውም ለበርካታ ዘመናት። ግን ብዙ ነገር ማንሳት እንችላለን። አሁን ለምሳሌ የኦሮሞ ህዝብ የነጻነት ትግል ላይ በተመለከተ የሞቃዲሾ ሬዲዮ የነበረው ሚና ስናነሳ ከውጭ ሀገር የሚተላለፉ ሚዲያዎች ወይ ደግሞ ሀገር ውስጥ በነበረው ጫና ምክንያት የውጭ ሀገር ሚዲያዎችን ነበረ ለሀገር ውስጥ ፖለቲካ ለሀገር ውስጥ ነጻነት ትግል ስንጠቀም የነበረው። ስለዚህ አሁን ላይ ደግሞ ኢትዮጵያ ያን ሚና ለውጣ ኦቢኤን በምስራቅ አፍሪካ ያሉ በአፍሪካ ቀንድ ቀጠና ያሉ ሀገራት ለልማታቸው ለእድገታቸው ለለውጣቸው እንዲሰሩና እንዲተጉ ዓለም ደግሞ ለዚህ ቀጠና ያለው የተዘባ አመለካከት ቅድም ባነሳነው መልኩ አካባቢያችን በርስ በርስ ጦርነቶች በድህነት በድርቅ በባልተማረ የዜጋ ቁጥር እንዲሁም ደግሞ በስርዓት ዜጋ ቁጥር በሌሎችም ደስ በማይሉ ምስሎች የሚነሳ አካባቢ መልኩን ቀይረን እውነታውን ለማሳየት የምንችልበት ሰፊ የሆነ እድል የሚሰጠን ነው። ኢትዮጵያም ደግሞ እዚህ አካባቢ ላይ ካላት የዳበረ ፖለቲካ እንዲሁም ደግሞ የጠነከረ የመጣ የኢኮኖሚ አቅም አንጻር ሌሎችን ሀገራት አንድ ላይ በማደራጀት ይሄን ትልቅ ጣቢያ ማቋቋሙ ትልቅ የሆነ አቅጣጫ ነው። እሺ ጥሩ። እንግዲህ አሁን ካነሳነው ሐሳብ ራሱ ብንነሳ እንግዲህ አዲሱ የውጭ ጉዳይ የውጭ ግንኙነት ፖሊሲ ሪጂናል ኢንተግሬሽን ወይም ቀጠናዊ ትብብርን ማጠናከር ላይ ትኩረት አድርጎ እንደሚሰራ በተለይም ለጎረቤት ሀገራት በዋና ትኩረት አድርጎ እንደሚሰራ በሰነዱ ላይም ሰፍሯልና እንግዲህ የማንኛውም ሀገር የውጭ ግንኙነት ፖሊሲን ስንመለከት ብሔራዊ ጥቅም ላይ ድርድር የለም። የኛውም እንደዛ ነው። አሁን ለምሳሌ የዳሴ ግድብን እዚህ ጋር ማንሳት እንችላለን። የዳሴ ግድብ ጉዳይ ከቀጠናው ሀገራት ጋር ከነግብጽና ከሱዳን ጋር አሁን ክርክር ውስጥ ከቶናል። በዚህ በኩል ደግሞ ኢትዮጵያ ይሄ ብሔራዊ ጥቅሜ ነው በዚህ ጉዳይ አልደራደርም የሚል አቋም ይዛለች። አዲሱ ፖሊሲ ብሔራዊ ጥቅምንም ከጎረቤት ሀገራት ጋር ያለንን ግንኙነትም አጣጥሞ በመሄድ ረገድ ለምሳሌ ለአብነት ህዳሴ ግድብ ማንሳት እንችላለን። እነዚህ ነገሮችን ኮምፕሮማይዝ አድርጎ አቻችሎ ከመሄድ አንጻር ምን ያስቀመጡ አቅጣጫ አለ? መልካም። የውጭ ግንኙነት ፖሊሲያችን
የብሔራዊ ጥቅም በሚመለከት የሚያነሳቸው ነጥቦች አሉ። በቅድሚያ የብሔራዊ ጥቅም ሲባል ምን ማለት ነው የሚለውን ብያኔ ይሰጣል። ብሔራዊ ጥቅም በርካቶች ጭንቅላት ውስጥ የሚመጣው ብሔራዊ ጥቅም ብሎ ማለት መቼም ማንደራደርበት መቼም የማናፈገፍግበት ጉዳይ ተደርጎ የሚታሰብ ነው። እውነት ነው እንደዛ ነው። ግን ትርጓሜዎቹን በተመለከተ ወይ ደግሞ አይነቶች አሉት የብሔራዊ ጥቅም አይነቶች አሉት። አሁን ለምሳሌ ቋሚና ዘላቂ የምንላቸው የብሔራዊ ጥቅም እሳቤዎች አሉ። ቋሚና ዘላቂ የምንላቸው እነዚህ የብሔራዊ ጥቅም እሳቤዎች ምን ማለት ናቸው? ከዚህ ሀገር ና ከህዝቦቿ ቀጣይነት ሉዓላዊነት ህልውና ነገር በቀጥታ የተያያዙ የውጭ ግንኙነት ወይ ደግሞ የብሔራዊ ጥቅም አጀንዳዎች ቋሚና ዘላቂ ናቸው። በእነዚህ ቋሚና ዘላቂ የሆኑ የውጭ ወይ ደግሞ የብሔራዊ ጥቅም ጉዳዮች ላይ ድርድርና ንግግር አያስፈልግም። ማለት እነዚህ ማስፈጸምና እነዚህ ከግብ ማድረስ ማንም መንግስት ቢመጣ ቢሄድ የትኛውም መሪ ቢመጣ ቢመለስ የማይደራደርባቸው ጉዳዮች ሆኖ መቀመጥ መቻል አለባቸው። ምክንያቱም ከሀገሪቷና ከህዝቦቿ ቀጣይነትና ህልውና ጋር የተያያዙ ስለሆኑ ማለት ነው። ሌላ ጉዳይ ደግሞ ቋሚ ያልሆኑ የውጭ ግንኙነት ወይ ደግሞ የብሔራዊ ጥቅም እሳቤዎች አሉ። እነዚህ ምን ማለት ናቸው? የስትራቴጂክ ጉዳዮች፣ ያፈጻጸም ጉዳዮች፣ ሌሎችም መንገዶች ከመንግስት መንግስት ሊለያዩ ይችላሉ። ከጊዜ ጊዜ ሊለያዩ ይችላሉ። ከዘመን ዘመን ሊለያዩ ይችላሉ። ስለዚህ ከዛሬ 100 ዓመት በፊት የነበረ የኢትዮጵያ ብሔራዊ ጥቅም ግንዛቤ አሁን ላይ ሁላችንም ላይስማማ ይችላል። ምን ማለት ነው? ኢትዮጵያ ከመቶ ዓመት በፊት በርካታ የሆኑ ጂኦፖለቲካዊ እንዲሁም ጂኦግራፊያዊ የሆኑ ለውጦች ነበሩ ወይ ደግሞ ሁኔታዎች ነበሩ አሁን ላይ የሌሉ። ስለዚህ ከዛ እይታ አንፃር አሁን ላይ የኢትዮጵያን ብሔራዊ ጥቅም መበየን አንችልም። ይልቁኑ አሁን ላይ በተጨባጭ ያሉ ፍላጎቶች፣ በተጨባጭ ያሉ ጥያቄዎችና ያሉን አቅሞች አሉ። እነዛን ባገናዘበ መልኩ የብሔራዊ ጥቅማችን ምን መሆን አለበት ብለን ስናስብ የምናነሳቸው እንደ ስትራቴጂ የምናስቀምጣቸው መንገዶች ላይ ግን ለውጥና ሪቪዥን ወይ ደግሞ እድሳት ያስፈልጋል ብሎ ያምናል ማለት ነው። ይሄ የሚነሳበት ታላቁ ምክንያት ምን ማለት ነው? በርካታ ሀገራት በብሔራዊ ጥቅም ሳቢያ የሆነ ዘመን ላይ ጥሉ ውስጥ ይገባሉ፣ አለመግባባት ውስጥ ይገባሉ። ያ ዘመን ካለፈ በኋላ ግን የሚመጣው 3 እና 4 ትውልድ ምክንያቱም በማያቅበት ሁኔታ ጥል ውስጥ ይቆያል፣ ኩርፊያ ውስጥ ይቆያል። ያን ያጣለው ዘመን አልፏል። ምናልባትም ያነዛን ህዝቦች ያጣለው ነገር ደርቋል፣ አልቋል። አሁን በተጨባጭ መሬት ላይ የለም። ግን ህዝቦች ጥልን ይወርሳሉ፣ ኩርፊያን ይወርሳሉ፣ ቂም ይወርሳሉ። ከዛ በኋላ ምንድነው ያጣላችሁ ሲባል ብሔራዊ ጥቅም ይባላል። ብሔራዊ ጥቅሙ ግን በዛ ተጨባጭ ሁኔታ ላይ አሁን ባለንበት ዘመን ላይ ሰዎች ቁጭ ብለው ቢደራደሩ ያ የተጣሉበት ነገር የለም። ስለዚህ ምን ማለት ነው? ነገሮችን ቁጭ ብለን አድሰና ተመልክተን ሰላም ለማምጣት እርቅን ለማስፈን የሚረዱ መንገዶችን ሊያሳየን ይችላል። የውጭ ግንኙነት ላይ የምናነሳው ይሄ ብሔራዊ ጥቅም ግንዛቤ በሆነ መልኩ ነገሮች እየተለወጡ መጥቷል ብለን ስናስብ ነገሮችን ማስተካከልና ለማውራት መነሳት መቻል አለብን ብሎ ይችላል። ተለዋጭ የሆኑ የውጭ ግንኙነት ፖሊሲዎች ላይ የሚቀመጡ ጥቅሞች እነዚህ ናቸው። እንግዲህ አሁን የህዳሴው ግድብን በተመለከተ ከየትኛው ጎራ ይሰለፋል ብለን ስንል ቋሚ የሆነ የብሔራዊ ጥቅም እሳቤ ውስጥ የሚገባ ነው። ቋሚ ነው። የትኛው መሪ ቢመጣ የትኛው ዘመን ላይ ቢመጣ ኢትዮጵያ ከአባይ ወንዝ ወይ ደግሞ ከአባይ ውሃ ተጠቃሚነት ያላት መብት ወይ ደግሞ ከአባይ ውሃ ላይ ያላት የመጠቀምና የምንጭ መሆንም ጥያቄን ስናነሳ እውነታ ነው። ዘመን ቢመጣ ዘመን ቢሄድ ነገሮች ኮምፕሮማይዝ መደረግ የሌለባቸው ገሸሽ ብለን የምናስበላው አይነት መብታችንና ጥቅማችን አይደለም ብሎ ማለት ነው ማለት ነው። ስለዚህ ብሔራዊ ጥቅምና ከሀገራት ጋር ያለውን ግንኙነት መደመር በእንደዚህ አይነት መልኩ ያነሳዋል። በቃ አጠር ባለ ቋንቋ ማለት ነው ሀገራት መካከል የሚያገናኙን ብሔራዊ ጥቅሞች መቼም የማይነኳሉ። አንዳንዴ ደግሞ ሪቪዥን የሚያስፈልጋቸው እድሳት መጨመር ያለባቸው ጉዳዮች የሚጠይቁ ደግሞ ጥቅሞች አሉ። ስለዚህ መነጋገር የሌለብን ጉዳዮች ላይ አንነጋገርም። መነጋገር የምንችልባቸው ጉዳዮች ላይ ግን ከሀገራት ጋር ጠረጴዛ አስበን በውይይት በዳበረ የዲፕሎማሲ ባህልና ፖለቲካ በዓለም አቀፍ መድረክም ላይ በተቻለ መጠን እኛ የራሳችንን ጥቅም በጎላ መልኩ የምናስገኝበትን ነገር ማመቻቸት መቻል አለብን በሚል ያነሳል። በሁሉም ሚዛን ግን ኢትዮጵያ የላቀውን የተሻለውን በዛ ድርድር በዛ ሁኔታ ማግኘት የምትችለው ማክሲመም ጥቅም ማግኘት አለባት የሚለው ያስተማመናል። ጥሩ። ሌላው እንግዲህ በአዲሱ ወይም የተሻሻለው
ፖሊሲ ዜጋ ተኮር ነው ይባላል በተለይም አሁን ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ለአብነት እንኳን በመካከለኛው ምስራቅ የነበረው ኢትዮጵያ ዜጎችን በእናይ ያገኙትን ክብር አይተናል ጠቅላይ ሚኒስትሩ ለዜጎቻቸው ከሚሰጡት ክብር የተነሳ ሌሎች ሀገራትም ለኢትዮጵያውያን የሚሰጡት ክብር በዛው መጠን ጨምሯል እኔ ግን ብዙ ጊዜ መጠይቀው ነገር አለ ምንድነው ዜጋ ተኮር ተብሏል አሁን ምናልባት አንድ ማነሳው ነገር ምንድነው ብዙ ጊዜ ከሀገር ከዚህ ሀገር የሚወሰዱ በጉዲፈቻ ወይም በማደጎ መልክ የሚወሰዱ ህፃናት አሉ እነዛ ህፃናት ወደ ውጭ ሀገር ከሄዱ በኋላ በተለያየ ደረጃ ስኬት አግኝተው ሌሎች ሀገራትን ሲያገለግሉ እናያለን ተመልሰው የተነሱበትን ሀገር ኢትዮጵያን ማቁበት ባህሉንም እንዳያውቁ የሚደረጉበት ሁኔታ አለ አዲሱ ፖሊሲ ከዚህ አንፃር እንደው እነዚህ ዜግ እንደዚህ አይነት ዜጎች ላይ የነሱን መብት ከማስጠበቅ ክብራቸው እንዲጠበቅ ከማድረግ አንፃር ምን ያሰበው ነገር አለ የቀደመው የውጭ ግንኙነትና ሀገራዊ ደህንነት ፖሊሲን በተመለከተ አንድ ክፍተት ይነሳ የነበረው የዜጎችን መብትና ክብር በተመለከተ የነበሩ ክፍተቶች ስለነበሩበት ነው በተለያዩ ዓለማት ያሉ ዜጎቻችንን ክብር ማስጠበቅ በባለቤትነት ዜጎች ናቸው ብሎ በጥብቅና መቆም ሌሎችም እንደ ሀገር ዜጎቻችን ሊሰማቸው የሚገባ ክብር ሳይሰማቸው እንዲቀር ያደረገ ተደርጎ የሚነሱ ክፍተቶች አሉ። ስለዚህ እንግዲህ ዜጋ ተኮር ብለን ስንል ምን ማለት ነው? ቅድም ባነሳሁት መልኩ በርካታ ወደ 3 ሚሊዮን የሚጠጉ ኢትዮጵያውያን ትውልደ ኢትዮጵያውያን አንተ ያነሳቸውም ደግሞ የሌላ ዜግነት ኖሯቸው በማደጎ ተወስደው በሌላ በተለያዩ ሁኔታዎች ውስጥ ሊካተቱ የሚችሉ ግን በአንድም ሆነ በሌላ መልኩ የሆነ ዘመን ላይ ከኢትዮጵያ ጋር ትስስር የደምም ሆነ የታሪክ ያላቸው ህዝቦች አሉ በተለያየ ሀገራት ላይ የሚኖሩት ስለዚህ ኢትዮጵያ ለነዛ ዜጎቿ ቅድሚያ ሰጥታ ትኩረት ሰጥታ መስራት መቻል አለባት ነው አሁን ቅድም ያነሳነው ሀገራት ለምን ከሌሎች ሀገራት ጋር ግንኙነት ይመሰረታሉ ብለን ስንል ብሔራዊ ጥቅምና ሉዓላዊነት ብለናል አይደለ? ሉዓላዊነት ከሚንጸባረቅባቸው ሳቢዎች ውስጥ ምንድነው? የዜጎች ክብር ነው። ኢትዮጵያ ማለት የሆነ ጓዳ ውስጥ ያለች ኢትዮጵያዊት እህቴ ማለት ናት። ያቺ እህት ስትገፋ ያቺ እህት መብቷ ሲገረሰስና ስትጨቆን ኢትዮጵያ ተጨቁናለች ብሎ ማለት ነው የሚል እሳቤ ማዳበር ማለት ነው። ዜጋ ተኮር ፖሊሲ ብሎ ማለት ይሄም ማለት ነው ዜጎቻችን የውጭ ግንኙነት መሳሪያዎቻችን ብቻ አይደሉም ማለት ቅድም ባነሳሁት መልኩ ዜጎችን 3 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም አቀፍ ደረጃ አሉ እነሱን እንደ አምባሳደር መጠቀም አለብን ብየስል መጠቀሚያ ብቻ አይደሉም ዜጎቻችን ይልቁኑ ግቦቻችን ናቸው ማለት የምንሰራላቸው ለነሱ ምን ተጋላቸው ግቦቻችን ናቸው በራሳችን የዜጎች ንጻነት ሲከበር የዜጎች መብት ሲከበር በራሱ ያንድ ትልቅ ግብ ነውና ዜጎች መዳረሻ ሳይሆኑ ግብ ናቸው ብሎ ማሰብ ማለት ነው መደመር የዜጎች ክብር እንዲሁም ደግሞ ዜጋ ተኮር ፖሊሲ ብለን አሁን የውጭ ግንኙነት ፖሊሲ ላይ የምናነሳው ጉዳይ ያ ብሎ ማለት ነው ያን ማለት ነው መደመር እንደሳቤ ራሱን ሲመዝ ከሰው ነው የጀመረው አናሊሲሱን የሰው ልጅ ፍላጎቶችና አቅሞችን ያነሳል በምን አይነት መልኩ እነዛ ፍላጎቶችና አቅሞች አንድ ላይ ተጣምረው የተሻለ ነገርም የተሻለ ውጤትም ማምጣት ይችላሉ በሚለው ለሰው ልጅ ክብር የሰው ልጅ የነጻነትና የቁሳዊ ፍላጎቶች በምን አይነት መልኩ መሟላት ይችላሉ የሚለው ነው ዲል የሚያደርገው አፍተሩን ስለዚህ የዜጎች ክብር ብለን ስንልም ማለት ነው ዜጎቻችን በያሉበት ዓለም ጫፍ ላይ የሚገባቸውን ክብር የሚገባቸውን ዕውቅናና ስም ተሰጥቷቸው ሊሰሩና ሊኖሩ ይገባሉ ሊከበሩ ይገባሉ ብሎ ማመን ነው ኢትዮጵያ ብሎ ማለት መሪያችን ሲሄድ የሚነጠፍለት ቀይ ምንጣፍ ሳይሆን በቃ በዜጎች ደረጃ እዛ ሀገር ላይ ዜጎች በምን አይነት መልኩ እየኖሩ ነው በሚል መታየት መቻሉ ነው ለዛ ነው ጠቅላይ ሚኒስትራችን ከሚኖሩበት ለግዠሪ የሆነ ሆቴሎች የሚያርፉባቸው አካባቢዎች ነጠል ብለው ወጥተው ደግሞ ዜጎቻችን ያሉባቸው እስር ቤቶች ሳይቀር እየሄዱ መመልከት ከዛም ደግሞ ሲመለሱ ዜጎቻችን ነጻነታቸውን አግኝተው ፍትህ አግኝተው እንዲመለሱና በራሳቸው የቻርተር አውሮፕላን ሳይቀር ይዘው የሚመለሱት የዜጎች ወይ ደግሞ ዜጋ ተኮር የምንለውን ፖሊሲ በተግባር እያሳዩን ያለበትን ተጨባጭ ነው የሚያሳየንና ዜጋ ተኮር ብለን ስንል እንግዲህ ያ ነው ማለት ዜጋን መሰረት ያላደረገ ፖሊሲ ወይ ደግሞ የውጭ ግንኙነት ፖሊሲ አፍተር ኦል ጥያቄ ምንድን ነው ማለት ቅድም ባነሳሁት መልኩ ኢትዮጵያውያን ኢትዮጵያ ውስጥ ብቻ አይደለም የሚኖሩት ኢትዮጵያውያን የተለያየ ዓለም ላይ ይኖራሉ ስለዚህ የኢትዮጵያ ክብር ብለን ስንል እያንዳንዱ አካባቢ ላይ የሚኖረውን ኢትዮጵያ ነው መመልከት ያለብን እንጂ የኢትዮጵያ ክብር ብሎ ማለት አብስትራክት ነገር አይደለም የማይዳሰስ ብሎ ማለት አይደለም ያ ጉዳይ የኢትዮጵያ ክብር እኔ ላይ መንጸባረቅ መቻል አለበት አንተ ላይ መንጸባረቅ መቻል አለበት ለበርካታ ዘመናት
የህዝቦችን ግፊት የህዝቦችን ትግል የበርካታ ወጣቶችን ልቂት ያመጣው ነገር ምን ማለት ነው? ኢትዮጵያ በተለያዩ መድረኮች ላይ በአጽዮ ስርዓትን ስንመለከት መሪዎቹ የተሻለ ቦታ ነበራቸው። ይብዛም ይነስም ጥቅምም ያገኙበት ፖለቲካዊ ጥቅም ወይ ደግሞ ዲፕሎማሲያዊ ጥቅም ያገኙበት ማያገኙበት መሪዎቹ በየሄዱበት አካባቢ ላይ የሞቀ አቀባበልና ጥሩ የነበረ ቦታ ነበራቸው። ያ ብሎ ማለት ግን ኢትዮጵያ ክብር ነበራት ብሎ ማለት ነው ወይስ ብለን ስንጠይቅ ሰፊ ጥያቄ የሚያስነሳ ጉዳይ ነው። ስለዚህ ኢትዮጵያውያን መብታቸው ባልተከበረበት ሁኔታ ላይ ነጻነታቸውን ባላገኙበት ሁኔታ ላይ ይሄ ሀገር ውስጥም ከሀገር ውጭ ያሉትንም ኢትዮጵያውያን ነው የሚያመለክተው። ስለዚህ የኢትዮጵያ ክብር ብሎ ማለት ምን ማለት ነው? ነጻነትና ክብርን ያገኘች እያንዳንዷ ኢትዮጵያዊትና ኢትዮጵያዊ ያለበት ዓለምን ያለበት ተጨባጭን መፍጠር ብሎ ማለት ነውና ከዛ አንጻር ነው ዜጋ ተኮር ብለን የምንለው። ለዛም ነው መደመር ዜጎች ቁሳዊ ፍላጎት ከተሞላላቸው ብቻ በቂ አይደለም ብሎ የሚለው ማለት ሰዎች በተለያዩ አረብ ሀገራት ላይ የአረብ ስፕሪንግ ይሄ የአብዮቱን ስንመለከተው በኢኮኖሚያዊ አቅም አንጻር ወይ ደግሞ ከኢኮኖሚያዊ ኑሮ መመቻቸት አንጻር የተሻለ ኑሮን ከአፍሪካ ሀገራትና ከተለያዩ የላቲን ሀገራት በተሻለ ሁኔታ የሚኖሩ ነበሩ። ይሁንና ግን በመናነሳው መልኩ ህዝቡ ሆ ብሎ ወደ አደባባይ ወጥቶ የጠየቀውና ለማግኘት የሞከረው ነገር ምንድነው? ነጻነትን እኩልነትን እና ሌሎችም የዲሞክራሲ ጥያቄዎችን ነበርና መደመር የሚያነሳው ምንድነው? በአንድም ሆነ በሌላ መልኩ ህዝባችንን ለበርካታ ዘመናት ማነው ልማታዊ መንግስት በሚል ሁኔታ የታጀበ በርካታ ነገሮች ትኩረታቸው ወደ ልማት ነው ወደ ኢኮኖሚያዊ እድገት ነው በሚል በአንጻሩ ግን መብቶች ነጻነቶች እኩልነቶች የተገረሰሱበትና የተገፉበት ስርዓት ነበር። መደመር በአንጻሩ ምን መደረግ አለበት? ኢኮኖሚያዊ እድገት መቀጠል መቻል አለበት። ያንን ማንደራደርበት ጉዳይ ነው። ግን ደግሞ የዜጎቻችን ክብር የዜጎቻችን መብትና እኩልነት ዲሞክራሲ መከበር መቻል አለበት በሚል ነው እንግዲህ ሁለቱን ባላንስ አድርጎ ሁለቱን ያስፈልጋሉ ለዜጎቻችን ብሎ የሚለው። ይሄንንም ነው እንግዲህ ወደ ዓለም አቀፍ መድረኩ የሚወስደው። በሀገሮች ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ዜጎቻችን ሊከበሩ መብታቸው ሊጠበቅ ይገባል ብሎ የሚለው። ጥሩ። ሌላው እንግዲህ በተሻሻለው ፖሊሲ ላይ ትኩረት የተሰጠው ጉዳይ የኢኮኖሚ ዲፕሎማሲ ነው። የኢኮኖሚ ዲፕሎማሲ ባል እንግዲህ በተለይም ኢትዮጵያ ከሌሎች ሀገራት ጋር ያላት የንግድ የኢንቨስትመንት ግንኙነት የመሳሰሉትን እንዲሁም የብድርና የእርዳታ የመሳሰሉትን ጉዳዮችን ያካትታልና ብዙ ጊዜ ምንድነው የሚባለው ሀገራት ለአንድ ሀገር አንድ ሀገር ለአንድ ሀገር በርካታ ገንዘብ በሰጠ ቁጥር ድጋፉ በበዛ ቁጥር በሀገር ውስጥ ጉዳዮች ተጽዕኖ የመፍጠሩ እድል ከፍተኛ ነው ይባላል። ኢኮኖሚክ ዲፕሎማሲያችን ከዚህ አንጻር የተቃኘ ነው ወይ? ምናልባት ለጋስ ሀገራት ለኛ በሰጡት ድጋፍ መጠን እጃቸው በእኛ ሀገር ጉዳይ ውስጥ ሊገባ ይፈልጋሉ። ከዚህ አንጻር እንዴት ነው ይሄ የተቃኘው? የኢኮኖሚክ ዲፕሎማሲ የሚለውን እኔ ከኤድ ዲፕሎማሲ ለየዋል። ማለት የእርዳታ ዲፕሎማሲ የምንለው ሰፊ የሆነ ብያኔ ያለው ጉዳይ አለ። ማለት አንተ ባነሳው መልኩ ሀገራት ለአንድ ሀገር እርዳታን ሲሰጡ እጆቻቸውን ሲዘረጉ በሆነ መልኩ ደግሞ ሌላ ረዥም የሆነ እጅ የሀገርን ሀብት የሚመዘብርበት በሌላ መልኩ የሀገር ነጻነትና ሀገራት የራሳቸው መብት በራሳቸው የመወሰን ነጻነታቸው ላይ ጥቁር ጥላ የሚያጠላ አይነት ስራ የሚሰራበት ሁኔታ አለ። ያ ብሎ ማለት ግን ኢኮኖሚያዊ ዲፕሎማሲ እንደዛ ነው ብሎ ማለት አይደለም። ኢኮኖሚያዊ ዲፕሎማሲ ብሎ ማለት እኔም አንተም የጋራ የሆነ ኢኮኖሚያዊ ጥቅም ኢኮኖሚያዊ ግብ አለን ኢኮኖሚያዊ አላማ አለን ብሎ ማለት ነው። ስለዚህ አንዱ ሰጪ አንዱ ተቀባይ የሚሆንበት አይነት ስርዓት ብሎ ማለት አይደለም ኢኮኖሚያዊ ዲፕሎማሲ። ኢትዮጵያ ሰፊ የሆነ የግብርና ምርት አላት። ሰፊ የሆነ መልክዓ ምድር የሚመች ሁኔታ ለኢንቨስትመንት ለቱሪዝም የሚመች አይነት ተጨባጭ ያላት ሀገር ናት። ሌሎች ሀገራት ደግሞ በምንመለከተው ሁኔታ ላይ ያልተመቻቸ መልክዓ ምድራዊ አቀማመጥ፣ ያልተመቻቸ የአየር ሁኔታና የአየር ንብረት ያላቸው ሀገራት ግን ከዚህ ሁኔታ በምን አይነት መልኩ መጠቀም ይችላሉ ብለን ስንል ኢትዮጵያ እዛ አካባቢ ላይ ያለ ሰፊ የሆነ የመዋለ ነዋይ ክምችት አለ። እዚህኛ ጋር ደግሞ ሰፊ የሆነ የምርት የቀዳሚ የሆኑ የአግሪካልቸራል ምርቶች አሉ። እነዚህም በሆነ መልኩ ማስተሳሰር ብሎ ማለት ነው። እዛ ሀብት አለ፣ እዚህ ደግሞ ሰፊ የሆነ የመልክዓ ምድር ሰፊ የሆነ የአግሪካልቸራል ምርት አለና እነሱን ወደዛ ስትልክ ወደዚህ ደግሞ ሰፊ የሆነ የጠንካራ አቅም ያለው የውጭ ምንዛሪ ልናገኝ እንችላለን የሚል ነው እንጂ አንዱ መጽዋች አንዱ ተቀባይ የሚሆንበት አካሄድ ኢትዮጵያ አሁን ባለችበት ተጨባጭ ላይ አትቀበለውም። ምክንያቱም ይሄ የምጽዋት ዘመን ባልከው መልኩ በአንድም ሆነ በሌላ መልኩ ሀገራት ዛሬ ሲመጸውቱ ነገ የሀገረ ጉዳይ ላይ ገብቼ ካላቦካሁ የሚል አይነት
ዝንባሌ ሊያሳድሩ ስለሚችሉ ኢትዮጵያ አሁን ላይ ያላት መሪና ስርዓት ግን በምን አይነት መልኩ ሀገራትን የሀገር ውስጥ ጉዳይ ላይ እጃቸውን አስገብተው እንደፈለጉ እንዲያብቁ የሚፈቅድ አይደለምና ይልቁኑ ሀገራት ያላቸውን የጋራ ፍላጎት ያላቸውን የጋራ ስኬት በምን አይነት መልኩ ማዛመድ ይችላሉ በምን አይነት መልኩ መጣቃቀም ይችላሉ የሚለው በጣም ስልታዊ የሆነ በጣም የዳበረ ዲፕሎማሲያዊና ፖለቲካዊ ብስለትን የሚጠይቅ አይነት ስራ ነው አሁን ላይ እየተሰራ ያለው የኢኮኖሚያዊ ዲፕሎማሲ እንጂ ከዚህ በፊት እንደምንመለከተው ሀገራት እንደፈለጉ ምጽዋት ሲሰጡ የሆነ አክባቢ ላይ ደግሞ እንደዚህ አርጉ እንደዚህ ፍለጡ ብለው የሚሉበት ነገር አክትማል ብዬ አምናለሁ ስለዚህ እንግዲህ ኢኮኖሚያዊ ዲፕሎማሲያችን እንዴት መሆን መቻል አለበት የሚለው አንድ ነገር ማንሳት ፈልጋለሁ ኢኮኖሚያዊ ዲፕሎማሲያችን ቀደም ያልነው ቀጠናዊ ትብብር ወይ ደግሞ ቀጠናዊ ውህደት ብለን የምንለው ጉዳይ ባንድም ሆነ በሌላ መልኩ በኢኮኖሚያዊ ዲፕሎማሲ የተመሰረተ ነው ኢኮኖሚያዊ ዲፕሎማሲ ሀገራት መካከል ያለ የትሬድ ሪሌሽን በትንሹ ኢኮኖሚያዊ ዲፕሎማሲ ብሎ ማለት ያ ነው ሀገራት ኢትዮጵያ የሆነ ሀብት አለ ሌላ አካባቢ ላይ የሆነ ፍላጎት አለ እነዛ ፍላጎቶችና ሀብቶችን ማጣመር ማገናኘት ብሎ ማለት ስለሆነ ኢትዮጵያ ሰፊ የሆነ የቀንድ ከብት ሰፊ የሆነ ሌሎችም የጋማ ከብቶች ሌሎችም ወደ ሀብት ሊቀየሩ የሚችሉ ነገሮች አሉና እነዛን በምን አይነት መልኩ ማዳበር እዛ ካለው ፍላጎት አንጻር ጋር እንዴት ማዋደድ ይችላል በሚለው መሰራት መቻል አለበት በዛም ነው አሁን ለምሳሌ ሩቅ ምስራቅ እስያ ላይ የሚነሱ ትልልቅ ኢኮኖሚዎች አሉ አሁን ላይ እንደተአመር ምናነሳቸው ባጭር ጊዜ ውስጥ ከ50 አመት ባልበለጠ ጊዜ ውስጥ ሰፊ ኢኮኖሚያዊ አቅም ያዳበሩ ሀገራት አሉ እነዛ ሀገራት እንዴት ነው ወደዚህ እድገት ብለን መጡ ብለን ስንል ኢኮኖሚያዊ ዲፕሎማሲ ነው ወይ ደግሞ ኢኮኖሚያዊ ትስስር እውን ማድረግ ይችላል አካባቢዎቹ እነሱ ማለትና በዛ አይነት ሁኔታ ላይ የምናስበው እድገት ባጠረ ጊዜ ውስጥና ጥሩ ጥራት ባለው ሁኔታ ማሳካት እንችላለን የሚል እምነት ነው እንግዲህ ኢኮኖሚያዊ ዲፕሎማሲ ብራንድ ተመልካዮቻችን እንግዲህ ለዛሬው ያዘጋጀነው የኦዳ ፕሮግራማችን በዚህ ተጠናቋል የዛሬው ፕሮግራማችን ቀደም ብላችሁ ስትከታተሉት እንደነበረው በተሻሻለው የውጭ ጉዳይ ፖሊሲ ላይ ነበር ትኩረቱን አድርጎ ውይይት እናደርግ የነበረው